አለማ ኢትዮጵያዊ ታዋቂ ደራሲና ጋዜጠኛ መኖሪያ ቤት ነው እዚህ ኖርዌይ ውስጥ። በቤት ውስጥ እንደምታዩቸው በርካታ ነገሮች አሉ። እነዚህ በርካታ ነገሮች ምን ምን እንደሆኑ በኋላ እሺ አለማ ያብራራልናል። አሁን ወደ ቤተ መጻሕፍቱ ሄዳለሁ። ከዛ በኋላ ያሉት ተጠቀለ ጉዳዮች እንወያያለን ማለት ነው። ተነስተልኝ ያሻ አለማ በነህ ተነስተልኝ በነህ ዘውዱ ተናመጣ ወደ ኖርዌይ የእግዚአብሔር ፈቃድ ሆኖ በእምነት ጀምሮ የማቀፍ በስራዎች ነው ያጋጠመኝ ጉዳይ ነው። ዛሬ እዚህ አንተ በምትኖርበት ኖርዌይ ኦስሎ ከተማ ውስጥ ተገኝቻለሁ። ሌላ ዝርዝር ጉዳዮች ከመሄዳችን በፊት እስቲ ራሱን የቻለ ትልቅ ላይብራሪ ነው መጠነኛ የአንድ ትምህርት ቤት ላይብራሪ መስላልና ከዚህን ጀምርና እስቲ ወደ ሌሎች ጉዳዮች እነዚህን ሁሉ መጻሕፍቶች መቼ ነው ማሰባሰብ የጀመርከው? እስቲ የተወሰኑትን ገለጻ ታደርግልናለህ? አው እንዳልኩት ቅድም እንኳን ደህና መጣህ ወደ መኖሪያ ቤታችን። እና እዚህ የምናየው የመጽሐፍ መደርደሪያ ካሉ መጽሐፍቶች አንድ ግማሹን ያህል የያዘ ነው። የቀረው ሌላ ክፍል ውስጥ ነው ያለው በቦታ ማነስ ምክንያት። እና መጽሐፍቶቹ ከጥንት ጀምሮ ሲሰባሰቡ የነበሩ ናቸው። ማለት ከተማሪነት ህይወቴ ጀምሮ የሁለተኛ ደረጃ ተማሪ ካለሁበት ዘመን ጀምሮ የመጽሐፍ መግዛት አቅሜ በፈቀደ ቁጥር እየገዛ አጠራቀማቸው የነበሩ እና በስጦታም ያገኘኋቸው በተለይም ሞሪሶ ደጃዝማች ገረሱ ዱኪ ሁለተኛ ደረጃ ትምህርት ቤት ተማሪ በነበርኩበት ጊዜ አንድ ወቅት ላይ እንደው የአመቱ ጎበዝ ወይዳና ተማሪ ተብሎ ተማሪዎችና መምህራን የመጽሐፍ ስጦታ አድርገውልኝ ነበር። በርከት ያሉ አንድ ወደ 30 መጽሐፍ ያህል እነዛ መጽሐፍቶች እዚህ ውስጥ አሁን ልጆቹ አሉ። ስለዚህ እዚህ የጽሑፍ ስራ የጀመረ ገና በህፃነት በልጅነት የጀመረ ከትምህርት ቤት ነው የጀመረ ማለት ከዛ ጀምሮ የተሰባሰበ መጽሐፍት ናቸው። በኋላም ኮተቤ መምህራን ማሰልጠኛ ስገባ እንዲሁ ያሉት ታላቅ ተማሪ የሚል ሽልማት ሲመጣ እነሱም እንዲዙ ከሰላሳ ያላነሱ መጽሐፍቶች ስጦታ ነበሩ። እነዚያ ሁሉ ናቸው እዚህ ውስጥ ያሉት። የቀሩት እንዲህ ከዛ በኋላ ስራ አለም ከመጣሁበት ጊዜ ጀምሮ እየገዛው ማጠራቅባቸው በስጦታም ወይ ደራሲዎቻቸው እየፈረሙ ይሰጡኝ የመጽሐፍት ስብስብ ናቸው። ከስርም ደግሞ እንደዚሁ ዲቪዲ ይታየኛል። እና እነዚህም ከጽሁፍ ስራዎች ወይም የተገናኙ ነገሮች አሉ ከአንተ ስራ ጋር? እዚህ ውስጥ ሁለቱም አይነቶች ናቸው። አንዳንድ ዶክመንታሪ የሆኑ ኢትዮጵያ ቀመስ ሲሆኑ ጠቃሚ መረጃ ያላቸው ዲቪዲዎች ናቸው። የቀሩት ደግሞ የኔን ስራዎች ወይ የኔን ህይወት የሚመለከቱ የተለያዩ ሰዎች የሰሯቸው ዲቪዲዎች እዚህ ለማስታወሻ ተቀምጠዋል። ካሴቶችም አሉ፣ የድምፅ ካሴቶችም እንደዚሁ የተጠረቃቀሙ አሉ። በዚህ በመኖሪያ ቤት ውስጥ ደግሞ በተመሳሳይ ሁኔታ እዚህ የምናያቸው የተለያዩ ፎቶች አሉ። እርግጠኛ ነኝ ልጆች ይመስሉኛል እና እስቲ ትገልጽልኛለህ? አዎ፣ እዚህ ጋር እንደምታየው ልጆቼ ናቸው። መጀመሪያ ታላቋ ልጄ፣ ትልቋ ልጄ ሶስና በራ የምትባለዋ ነች። አሁን በጤና መስክ ከዩኒቨርሲቲ ጨርሳ ስራ እየሰራች ነው ያለችው። ሁለተኛውም ልጄ ፌቨን አምራ ትባላለች። እሷም እንዲሁ በጤና ረድፍ ተሰማርታ በምርስነት ሙያ እያገለገለችም ዩኒቨርሲቲም እየተማረችም ያለችው። ሶስተኛዋ ልጄ አባይነሽ አብራ ትባላለች። ሰዓሊ ነች እና በአዲስ አበባ ዩኒቨርሲቲ የስነ ጥበብ ዘርፍ እያጠናች ነው ያለችው። ትንሹ ልጄ ናትናኤል አበራ ይባላል። እሱ ደግሞ እዚሁ ሀገር በጁኒየር ኮሌጅ ማለት ፌድሮ ጎንዴ የሚባለው ሁለተኛ ዓመት አሁን ገብቷል። እንደዚያ ነው። ይሄ እንግዲህ የእኔ የወጣት ጋዜጠኝነት ዘመን ምስሌ ነው። አጋጣሚ የሆነ ይሄ ታሪካዊ ፎቶግራፍ ነው። ህፃናት አምባ ሄደን የአዲስ ዘመን ጋዜጠኞች ለጉብኝት ሄደን ነበረ። ለምን ህፃናት አምባ ውስጥ
የበቆሎ እርሻ እና የተለያዩ ሰብሎችን ያመርታሉ ህፃናቶቹ እና አምባው ያ አምባ የሰው ኃይል ፈለገ የበቆሎ እርሻውን ለመሰብሰብ እና ጋዜጠኞች የፕሬስ ማብራሪያ ጋዜጠኞች አዲስ ዘመን ዛሬቱ ሄራልድ በሪሳ ጋዜጣ እነዚህ በሙሉ ተሰባስበን ሄደን የበቆሎ እርሻው ላይ የበቆሎውን አዝመራ የመሰብሰብ ስራ ስንሰራ በጣም ሁኔታው በጣም ስሜቴን ደስ አሰኝቶ ሲነጋኝ የሆነች ግጥም ቤት የጫረጫረ ሳደርግ ድንገት አንድ ተንኮለኛ ጓደኛዬ አበራ ብሎ ጠራኝና ዞር ስል ለምን ከዚያ ነጠኛል ተቆጥቼ ስስ ቀጭ ያደረገኝ ፎቶ አንዱ ቅርስ የሆነው በተለይም ደግሞ ወደ ኦሮሚያ ክልል ይመስለኛል ባሌና አርሲ ላይ በአብዛኛው ህብረተሰብ ክፍሎች እነዚህ አይነት ነገሮችን ይጠቀማሉና እንዴት አመጣው የተሳገኘ ይሄ ጮጮ ነው እና በመሀል አገር ጮጮ የምንለው ያው እንዳልከው በኦሮሚያ ክልል ውስጥ በአርሲና በባሌ በሌሎቹም ወደዚህ ወደ ጅማ ወለጋም ውስጥ እንዲህ ያለ ነገር አለ የወተት መቀበያ ነው እና ኤለምቱ ይሉታል በኦሮምኛ እና የሱ ዘር ነው የሆነ ሆኖ ይሄኛው የበለጠውን ቀጥታ ከላማዋ ወተት የምንወስድበት ሳይሆን ቅቤን የመሰለ ነገር ውስጡ የሚያስቀምጡበት እርጎን የመሰለ ነገር አርግተው የሚያስቀምጡበት ነው እና የዚህ አይነት ነው ይሄ ድሮ ጋዜጠኛ በማስታወቂያ ሚኒስቴር ውስጥ ጋዜጠኛ የሚያስሰራ በየክፍለ ሀገሩ ዞር ነበረ ጋዜጠኛዊ ስራ ወይ ተግባር እና በየክፍለ ሀገሩ ያገኘኋቸውን አንዳንድ ቅርሶች የየክፍለ ሀገሩ መታሰቢያ ሰበስብ ነበር። ከነዛ ስብስቦች ውስጥ ይሄ አርሲ ውስጥ የተገኘ ከዛ የመጣ እዚህ ጋር ደግሞ የትራስ ይመስለኛል ባህላዊ ትራስ እዚሁም ደግሞ የታላላቅ አባቶቻችን ጭራ ወደ ቤተ ክርስቲያን ሲሄዱ እርጅና ሲመጣ ሲጫጫናቸው ይዘው ነው የሚንቀሳቀሱት እና ለአንተ ደግሞ ምንድን ነው ምክንያት ገና ላረጀም ወይስ በማስታወሻነት ለማስቀመጥ ነው ትራስ እና ይሄ እንግዲህ ይሄ ከዚህ ከደቡብ አካባቢ የተገኘ ሌላው እንደ ትራስ የሚጠቀሙበት የእንጨት ትራስ ነው እና ጉራጌው ህብረተሰብ ይጠቀምበታል። ወደ ጋሞጎፋም የምንወርድበት ጊዜ ሀመሮች ሌሎቹም ለሁለት ዓላማ ይጠቀሙበታል። አንድም ማታ ማታ ለመኝታ እንደ ትራስ፣ ቀን ቀን ደግሞ ጉዞ ሲጓዙ እንደ ኩርሲ እንደ መቀመጫ ይጠቀሙበታል። እና የጭራውም ያው ጊዜ የባህል ልብስ በምለብስበት ጊዜ አብሬ የምጠቀምበት የአባቶቻችንን አባትነት ታላቅነት አካባቢ ሽምግልና ብቃትን የሚያሳይ ምልክት ስለሆነ መታሰቢያ አይነት ይሆናል። በጣም አመሰግናለሁ። እስቲ ወደዛ ደግሞ ዘልቅ እያን ያሉት ያለ ክቡራን ተመልካቾቻችንና አድማጮቻችን አሁን የሚገኘው እዚህ በጋሻ ለማ መኖሪያ ቤት ውስጥ ነው። ይህ ሀገሩን ቀደም ሲል እንደገለጽኩላችሁ ነው ኦስሎ ነው። እስቲ እነዚህ ደግሞ ሌሎች ነገሮች እዚህ እያየሁ ነው የምናለሁት። ወደ ዝርዝር ጉዳዮችን ከመግባታችን በፊት የማስተዋወቁን ስራ መስራ ብዬ ነው። እዚህ ጋር በእንግሊዝኛ የተጻፈ ግጥም አለ። ከየት ነው ያገኘኸው? ይሄ አሁን በቅርብ ጊዜ በግንቦት ወር ውስጥ ለንደን ላይ እኔ ጥሎ ማለፍ የሚለው መጽሐፍና እውነት ምኛኝ የተባለው የዲቪዲ ግጥም ስብስብ ይመረቅ ነበረ። እዛ ላይ አንዲት ወጣት ልጅ ፍሬዮት የምንላት ታችን ልጅ በሚያስገርም ሁኔታ እዚያው ሁኔታውን ሰረሞኒውን በምታስተውልበት ጊዜ ያደረባትን ኢምፕሬሽን ወይም ስሜት በዚህ በግጥም መስመሮች ገልጻ በእንግሊዝኛ የጻፈ ግጥምና መታሰቢያ አድርጋ እዛ የመጽሐፍቱና የልዩ ምረቃ ስነስርዓት ላይ በስጦታነት ያቀረበችው ግጥም ነው። እንዳልከው የፍሪዎት ልጅ ነች ብለኛል። አማርኛ ስለሚከብዳት ነው እንግሊዝኛ የጻፈችው? አዎ፣ ልጅቷ ብዙም የሚበልጣት እና የሚቀናት አማርኛ ሳይሆን እንግሊዝኛና ፈረንሳይኛ ነው። በሁለቱ ቋንቋዎች ነው ያጠናችን የተማረችን ያለችው እና በጣም አገሯን የምትወድ ጥበብን የምታፈቅር አርት ነው የምታጠናው፣ ኪነ ጥበብ ነው የምታጠናው በመሰረቱ ልጅቷ። እና እንደዚህ አይነት በጣም ጎበዝ ጥልቅ ስሜት ያላት ፖዬት ነች።